هذا هيلج هيلج هم تاني هم تاني هيلج هم تاني هيلج سيد الله سوا لكن تكبر أمامك شيء ما تمين فتا كم برينا شبرك يا إداد فتا بانير مسرك شل ما يبرتوال نصوت شل أبا እንዲህ ያለ እኮ ነው ይሄ እንሷ ያዘችው ጻል ልጅ ሰኞ አንተ ጋር ሲመጣ መራመድ አይችልም እጁ አይሰራም እግሩ አይሰራም አንተ ከጻለለክ በኋላ መራመድ ጀመረ ያለ ነው ደስ ያለ ለጌታ ወይ ማህተሜን ፈታ አንበሬን ሰበርከው የዕዳ ጽፈቴ ባንዴ ደመሰስከው ጨለማ ይበቷ Hallelujah. Amen. Minalkay? Ejoy saram sanwa tagasi mata. Eh. Ekru ay saram. Eh konjol. Ay ramatum. Eh konjol. Anta tsallek bohala. Iha maramat jemera leketa kibru sma. Sumaye dikemese. Lanta yuhun miska. Lanta yuhun kibru. Lanta yuhun elelata. لا تيهون جوهت يكبهالنا قتاي يكبهالنا يكبهالنا قتاي يكبهالنا لا تيهون مشكا لا تيهون كبر لا تيهون جب جبا لا تيهون جوهت يكبهالنا قتاي يكبهالنا هاليلويا آمين تكسبرو هاي بستي كذيب وهلا كذيب وهلا ماتات ماتات بادو مهون بادو مهون بكا زركي جيجي انت عبدول انت عبدول عبدول لا انت عبدول طلع بلد لكيتا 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 كبر كبر الاتا ياندو جمجي باك بر ياندو باك سمي قاشا يلا قرلاي هونو اللي يلقيتا فزمني شالس قانو رلو بيارهو بهايالو كلي رقفو شمي قاشا يلا قرلاي هونو اللي يلقيتا فزمني شالس قانو رلو بيارهو هاليلي Amen. جيتاكن ليجنا متفلقو علي ليج دمو يزيم متاش يونس سويا يدلني على جيتا سمون تناكري كسو كراسو عند متورجو نيجرو كانت كراسو من مولدو بيا دالو دسيانو لجيتا سي سي كبر لجيتا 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 الف الف يا لكون الهدنجي يكفت عليك فيدي يا رجي الف الف يا لكون الهدنجي شوهت لتعلقيت يكفت عليك فيدي يا رجي يكفت عليك فيدي يا رجي يكفت عليك فيدي يا رجي يكفت عليك فيدي يا سمني ما አስታዋሺ የኔ ዳኛ ወገን ሲከዳይ አንተ አሰብከኛ
ካራስታዋጂ የኔ ዳኛ ወገን ሲከዳይ ጩኸታለ ወዚ በጣከ አስተዋጂ የኔ ዳኛ ሰው ስረዘይ አሰብከኛ አስተዋጂ የኔ ዳኛ ሰው ሲከዳይ ወይ ወይ ዛሬ ጀምሮ ነርቭ ቻው ግፊት ቻው ሱኳር ቻው እኛው ደሞ አሁን ያላችሁ ቤት በቅርብ ጊዜ ሽጣችሁ የጌታ ላማ ለእንግሊዝ ከዛ ትወጣለህ እሷ እንደሃና ሊቢያ ዘነባሰት ናት ልቦ አዝነዋል አሜን ያንዳ አመት የሁለት አመት ያ 10 አመት ያገሰ ብዙ ጊዜ ነው የህይወቷ ጥያቄ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው የሰሙን ዘርጋጀን እኔ የሰው ልጅ ነኝ እንኩ ያልኩ የራሳችሁ ልጅ ይዛችሁ ነው ታሪካችሁ ይቀየር ምርጓችሁ ይመለስ ኃይላችሁ ይታደስ ቻው እንኳን ደስ ያለው ጌታ ነው ባል ደስ ያለው ለጌታ ፍቴ የቆመ ወን ባህር ያኔ አሳልፎ ይነበረ ዛሬ ደግሞ ሌላው በገጥመኝ በየተራው በሰለፈብኝ አይኔን ማከራተቱን ተሲ ሃሌሉያ አንሶ ኢየሱስ አይልም ኢየሱስ እሺ ጅን ከፈርግልኝ እንዲህ ይሆናል የልባችሁ ጥያቄ ይመለሳል አሜን የልባችሁ ጥያቄ ይመለሳል ምርኳችሁ ይመለሳል አሜን ነብይ ጉሩ ምን ነበር ያልከኝ? ሰኞ አንተ ጋር ሲመጣ እዚህ ቦታ ላይ የመጀመሪያ በለባዋጥ ቤት ጸልየለ ሰው ነው። ሰኞ ሲመጣ ልጁ መራመድ አይችልም እጁ አይሰራም በጣም ይጨነቃል። ያ ብቻ አይደለም በጣም ለብዙ ጊዜ የሚሰቃይበት ስቃይ ነበር። አንተ እንደዚህ አልክ ከዚህ ቀን ጀምሮ መራመድ ይጀምራል አልክ። አዋጁ ተገለበጠ አልክ። እግዚአብሔር ቃልን አክብሮ የማይራመደው ልጅ መራመድ ጀመረ። ቆይ ነው ምሌ እግሩ አይራመድ ነበር። ይሁን እግሩ አይራመድ እግሩ ምንም እንደዚህ ሆናለ አይ መራመድ ይቅርና ወዲህ አይታጠፈም እንደዚህ ሆኖ ቀረ ሽዋ ሆኖ በዝቀኝ ብኩሉ እጁም እንደዚህ ሆኖ ቀረ አይታጠፈም አይሆንም አይኑ ወደዚህ ግራ እንደዚህ ሆኖ ታጠፈ ወደዚህ አይዞርም ወደዚህ ብቻ አለ ወደዚህ አይዞርም አንድ ቀኙ ብኩሉ ሙሉ ሽዋ ነው ከዛ እኔ ወደዚህ መጥቻላቁም በዘቀኝ መጀመሪያ ጊዜ ወደዚህ መጣቴ ነው ወደዚህ ሰፈሩ መላወኩም የሆነ ሰዎች እኔ ምን ኖሮ ሳሪስ ነው ኮንትራት ባጃጅ ይዞኝ እንደዚህ እግዚአብሔር ሰው አለኝ ምናምን ብሎ ወደዛ መጣን ሳመጣም ወደ 9 ሰዓት አካባቢ ነው መጣ ኮዋላ ተቀመጡ ብዙ ሰዎች ምስክርነት ራሱ ያያዩ ሰዋለ አንድ ጋ መጣት እኔ በቃ እንደዚህ ሱፍ ለብስቼ እንደዚህ ዛይ ዝንጥ ብላ አይደለም መጣ ጉቶት ብዬ በቃ ደንግጫለሁ እኔ ልጅ ሽዋ ሆነዋል ምንም መርን እንትና መንቅንትና መንቀሳቀስ ይቅርና አይበላም እንደዚህ ነው ሞሮ እንደዚህ ሰው ማይመስልም ልጅ ማይመስልም ከዛ እኔ በቃ አምሮም ትክክለ አይሰለም ወደዛ አንተ ጋ መጣት ብቻ ነው ጉጉቴ ከዛ ሮጤ መጣ እንደዚህ ምን ሆናል ብለ ማልጠየክም ትመሰክረኛል አልክኝ ግዜም ለም አንተ ብዙ ሰዎች እንትናለኝ ትመሰክራለ አልክ አው መሰክራለ አልክኝ ዲኖአል መሰክራልክኝ ዛይት ቀባክ ይዘርኩኝ ማታ ገባና እንደዚህ ሰውነቱ እየመለሰ እንደዚህ የሚመለከት ጀመረ እግሩ እንደዚህ መታጠፍ ጀመረ ከዛ ማክታ ለጌታ ክብር ታል ቆማ ጮህ ተለታ ለጌታ ከፍ ያለ ለተ ሸጓዘቀላለ ሳይለም ደግፈኝ ስለደጉ ጌታ የምለው አለኝ ተመስገን ተመስገን ይበላ አንደበቴ በየዋሁ ጌታ የታል ልዘም ላምልክ ውለታለፈኝ ልዘምር ላምልክ ውለታለፈኝ አሜን እስቲ አንድ ሰው ጮሆ ድንቁ ኢየሱስ ድንቅ ያደርጋል ይበል እስቲ ታምናላችሁ ወይ? ታምናላችሁ ወይ? በዚህ ሁለት ቀን ውስጥ የወደቀ ነገራችሁ ይነሳል። ኢየሱስ ያድናል። እንግዲህ የማይራመድ ልጅ ተፈውሷል። ሲናገር ቀደም እንደዚህ ያላባት ይሰምተው ከሆነ ፊቱ እንደዚህ ዞሯል አለ። ወደዚህ እንኳን ቀጥ ብሎ ማየት ማይችል ልጅ ነው የመጣው እዚህ ቦታ። እጁ ተጣሟል፣ እግሩ ተጣሟል፣ ተጣጥፏል፣ አይዘረጋም። ቃላ ወጣክ እቤት ወሰደ እየተራመደ ይዞት መጣ። ይሄ ከታምራት ያለፈ ታምራት ነው። ጌታን አክብሩ እስቲ። ሃሌሉያ። ያ አባቶ ሆነ ልጅ እንደዛ ሲሆን በርግጥ ያማልና በየቦታ እንደዚህ እጅ ለማይሰሩ እግር ለማይሰሩ እንደዚህ ታምቦ ፈራይ ተወሮ ተይቶ ላሉ ሰዎች ምትለው ጉዳይ አለ። እኔ ምናገረው ፈልገው ሰው ነገር እኔ በዛ ሰዓት ላይ ልጅ እንደዚህ ይድናል ብለም ግምት የለኝም። ዝም ብሎ በቃ እንደ እብድ ነው እንደዚህ ይድናል ብለው ያኛ ሰውዮ
سونو إسو غوتنيا غوتنيا نبرنا إسو غوتنيا سنكرة ناستي أنا تلوبله أنا سو يسوع سعيدم يسوع إسي جاسون كفار قللي يسوع ليش إجونا ماي سرام إغرونا ماي سرام أفونا ماي سرام هلا تيجي كفار قللي لانته إندي بيجونا مسألية إندي بيجونا مسألية يتبع لاشون نعري استي أكلا آمين استي آمين آمين شبا جونا كده هولو جستي أكلا يستك أكلا استي عند نعري استي أكلا نعري يستك أكلا مركوي ملسان مركوي ملسان هاي لي تادسان هاي لي تادسان إنهم إندت نبر أنت نعم متاسون أو أبوسيل إنها عند النبي مفسن بارالة سودا ولنا سوبر تامتان سمتات أينو إندزيا أوتو إرسو ورزيز ورو بكار تمتول إن كسر كسم أي رامدم أي بلا كذا لموت نقوله بقى دوله كذا أورتن بعض جيزن درسن وراء بث من وراء بث فلسنوس كدرسن بحالا أيهنا سلنا بقى إم باله بقى لذي وانا نبي على من بس باتاجين هوار إسرائيل دانسا زغالة سوا كده يدنا البيه بعض كونتراتياس شكرا لميدنا الكوت أهون كل جي بلا أهون يا نتانا أهون إيه يبلا له يد تالي شو هو كومو لقى تكبريا مدام Hallelujah. Amen. And the good word. Semi the cup one. Amen. And the Gina was a Mirko Melasa. Hadeke Yikayaran. Negeri Lewatan. Amen. In Emily. In Quandasal. Tilik Negerno. Betila in the Ziono, Bizu Hospitaledo, Bizu Bastale, Mintekala, Sosochalu, in the Sulu with the Zimeto. Only Sigemet in the Maono Messeral. In him, Maono Messel, Suizometan. Sanyo meta, Mark Sanyo, Mebeladi Gemere, Igru Merame di Gemere, eh, eh? Pek Amre Razumame, Captain Yalin, and doesn't get in Menagar, that's why you kept Yalin. Get an Akabrulet.